የሆነ ቦታ ስለገባ ማለት ነው። እና ዛሬ ኢትዮጵያ ውስጥ አሪፍ የሚባሉ ፊልዶች እና ወርኮች ስራዎች እነማን ምንድን ናቸው? ካም ቱ ዩኒክ እንኳን ወደዚህ ቻናል በደህና መጣችሁ። እዚህ ቻናል ላይ እንግዲህ የተለያዩ ትምህርታዊ ነገሮችን ታገኛላችሁ። በዚህ ሰሞን እንግዲህ አብዛኞቹ የዩኒቨርሲቲ ተማሪዎች ፈተና ላይ ናቸው። ፈተና ላይ ያላችሁ እንዴት ነው ፈተናው? እንዴት ነበር? ሁሉ አማን ነው? እንኳን ወደዚህ ቻናል በደህና መጣችሁ በድጋሚ ያልኩኝ። ዛሬ ኢትዮጵያ ውስጥ አሪፍ ስለሚባሉ ፊልዶች ምን እንማር፣ ኢትዮጵያ ውስጥ ምን አይነት ፊልዶችን ብንማር ይሻላል በዚህ ጊዜ የሚለውን ሐሳብ ወደናንተ ይዘን መተናል። የተለያዩ እንግዲህ ሐሳቦችን እናነሳለን በዚህ ዙሪያ። እንግዲህ ሰብስክራይብ ያላረጋችሁ ደግሞ እስካሁን ስላረጋችሁ ስለምታበረታቱን በጣም ነው እናመሰግናችሁ። አሁንም ሰብስክራይብ ያላደረጋችሁ ይህን ቻናል ሰብስክራይብ በማድረግ ላይክ በማድረግ እንድታበረታቱን እንጠይቃችኋለን። ይህን ስለምታደርጉም ታንክ ዩ ሶ ማች። ዛሬ እስቲ ኢትዮጵያ ውስጥ ምን ብንማር ነው በዚህን ሰዓት አሪፍ፣ ምን አይነት ስራዎች ናቸው ኢትዮጵያ ውስጥ በዚህን ጊዜ አሪፍ ስራ የሚባሉት፣ ጥሩ ገንዘብም ያላቸው ምን አይነት ናቸው በሚሉ ሀሳቦች ዙሪያ ብዙ ጥያቄ አይቻለውኝ። እና ፊልድ ምርጫ ላይ እንግዲህ ያው ፍሬሽማን ግቢ ገብተን ነው አሁን ላይ ሁሉም ተማሪ ግቢ ገብቶ ነው ፊልድ የሚመርጠው በተማረው ውጤት በሰራው ውጤት ልክ። እና ፍሬሽማን ላይ እናንተ በሰራችሁት ውጤታችሁ መሰረት ነው እንግዲህ የሚሰጠው ፊልድ። የትኛውን ፊልድ እናንተ በምትፈልጉት አንደኛ ፍላጎታችሁ፣ ከዛም በላይ ግን ውጤት የሰራችሁት ውጤት ነው ፊልዳችሁን የሚወስነው ማለት ነው። ጥሩ ውጤት በጣም አሁን ኮምፒቲሽን አለ ግቢ ላይ፣ ብዙ ግቢ ላይ በጣም ኮምፒቲሽን አለ። በደንብ ያልሰራ ሰው ፊልድ ላይ ይቸገራል በጣም። እና ኢትዮጵያ ውስጥ ምን ብንሰራ ነው ምን ብንማር ነው በዚህ ሰዓት የሚሻለው የሚለውን ደግሞ እንደ ጀነራል ማወቅ ጥሩ ነው። አሁን ብዙ ችግር እየሆነ የመጣው ነገር ምንድን ነው? ብዙ ተማሪ የጤና ፊልድ ነው የሚያስቀድመው ባይምረው ሜዲሲን እያሉ ይመጣሉ። ከአንዳንድ ተማሪዎች ውጭ ያው ኢንጂነሪንግ መማር የሚፈልግ ብዙ የለም አሁን ላይ ያለው ጀኔሬሽን። ሌሎች ፊልዶች አሁን ቆንጆ የሚባሉ ፊልዶች አሉ ግቢ ውስጥ የማናውቃቸው። ብዙ ተማሪ ነው አሁን ጤና ካልገባው የሚለው እና ጤና ፊልድ አሪፍ ነው ከገባችሁ ጥሩ ነው፣ ቫካንሲውም ይሻላል ጥሩ ነው። ከሌሎች አንጻር ስራ አታጡበትም፣ ኢቭን ደግሞ የተሻለም ነው ጤና ብትገቡ። ነገር ግን ሌሎች ፊልዶችም አሉ። አሁን ሶሳይቲያችን እኛ በቀረጸን መልኩ ነው ብዙ ጊዜ አሁን ዶክተር ስለሚባል በቃ ሁሉም ሰው ጤና ገባሉ። አንተ የተፈጠርክበት ፊልድ አንተ እንትን አላማክ ምክንያትም እንደሆነ ሳታቅ ግን ጤና አሪፍ ፊልድ ነው በሚል ድሮ አሁን የመምህር ደሞዝ ለምሳሌ ድሮ አሪፍ ነበርና ህብረተሰቡ ልጄ መምህር ነው ማግባት ያለበት ምናምን የሚል አይነት አስተሳሰብ። አሁን መምህር በዛን ጊዜ ለምሳሌ ከፍ ተብሎ ይታያል። ምንድን ነው እዛ ጋር ዊዝ ሪስፔክቱ ምንም በቃ ሳላሪውን በማየት ነው ያለውን የላይፍ ስታይሉን በማየት ነው። የሆነ ጊዜ ላይም ደግሞ ኢንጂነር በጣም በቃ ኢንጂነር ስታደግ ምን ትሆናለህ ስባል ኢንጂነር። አሁን ኢንጂነር በጣም ስራ አጥ ስለሆነ ደግሞ ኢንጂነሪንግ እንደዚህ ደግሞ ሰው የሚፈራው ፊልድ ሆነ። ሶ እንደየጊዜው ነው። አሁን የሆነ ጊዜ ላይ እንዲህ የተባለለት ፊልድ የሆነ ጊዜ ላይ ጊዜው እንትን ይላል። ግን አሁን ላይ እናንተ ግቢ ላይ ምንም ፊልድ ብሰጣችሁ አደንግጡ። አንዳንድ ሰው ሜዲሲን ጠብቆ አንድ ቁጥር ላይ ሜዲሲን ሞልቶ ፋርማሲ ሊሰጠው ይችላል። ፋርማሲ ሲሰጠው መደንገጥ የለበትም። ሜዲሲን እማራለሁ እያለ የመጣ ተማሪ አግሪ ሊገባ ይችላል። መደንገጥ አያስፈልግም። በቃ ምንም አንተ በቃ ትሰራለህ ትጠራለህ። የቀረው የሚያውቀው ፈጣሪ ነው። ውጤት ባሰጠ ፊልድ በዛ ገብተ ዋናው በገባበት ፊልድ ተጽዕኖ ፈጣሪ መሆን ነው። ዝም ብለህ የሆነ ቦታ ስለገባ አይደለም። እና ዛሬ ኢትዮጵያ ውስጥ አሪፍ የሚባሉ ፊልዶች እና ወርኮች ስራዎች እነማን ምንድን ናቸው? ምን አይነት ስራ ነው ኢትዮጵያ ውስጥ? ምን አይነት ፊልድ ነው በዚህን ጊዜ መማር ያለብን የሚለው አሁን የሜዲሲን ተማሪ መጠየቅ ትችላላችሁ።
አሁን እንደ ከፍ ተብሎ የሚታየው ፊልድ ሜዲሲን ሰው መማር ትፈልጋል ሲባል ማንኛውም ተማሪ እኔ ጤና ወይም ህግ ወይም ደግሞ ሶፍትዌር ኢንጂነሪንግ መማር ኤሌክትሪካል እንደዛ ኮምፒውተር ሳይንስ ወጋባ ምናምን ምናምን እናንተ ስለ ፊልዱ መጀመሪያ በደንብ ማወቅ አለባችሁ። የትኛውንም ፊልድ ስትመኙ ይሄን ፊልድ ገባለው ብላችሁ ስታቀዱ ፊልዱ ውስጥ ምን ምን አለው የሚለውን ነገር ከሚማሩ ተማሪዎች መጠየቅ አለባችሁ። ሁሉንም ፊልድ ዩኒቨርሲቲ ሌቨል ላይ መንግስት እኛውን እንንቃለን ብዙ ጊዜ የኛ ነገር መንግስት እንጂ መንግስት አንድን ፊልድ ወደ ዩኒቨርሲቲ የሚያስገባው ወይም ዩኒቨርሲቲ ላይ የሚያካተው ያለምንም ሪዝን አይደለም። በቃ አጥንቶ በጣም በጣም ሰፋ ያለ ጥናት ተካሂዶበት ነው አንድ ፊልድ ዩኒቨርሲቲ ላይ የሚገባው። ዝም ብሎ አይደለም የሚገባው። እና ምንም አይነት ፊልድ ዩኒቨርሲቲ ላይ ሲገባ ያንን ፊልድ እዛ ውስጥ ገብታችሁ ተጽዕኖ መፍጠር ነው፣ እዛ ውስጥ በጥሩ ውጤት መመረቅ ነው እንጂ የግድ ይህንን ፊልድ ካልገባው ብራችሁ አይምሯችሁን አታስጨንቁ ፕሊዝ። በቃ የተሰጣችሁን ፊልድ ትማራላችሁ፣ አይምሯችሁን ግን አታስጨንቁ። አሁን ኢትዮጵያ ውስጥ ለምሳሌ ምን ብትማሩ ጥሩ ፔመንት አገኛላችሁ? ኢንተርምሶ ፔመንት ካየን ሌላውን ሌላውን ተው፣ የእናንተን ፍላጎት ምናምን አክብሩ። ፍላጎታችሁ ተማሩ። እኔ ጤና መማር የሚፈልግ ተማሪ ሌላ ፊልድ ይግባ አይደለም፣ በቃ ፍላጎታችሁ ታች እናንተ ኢንተረስትድ የሆናችሁበት ታች ክፍል ያላችሁ ገና ልጅ ያላችሁ መሆን የምትፈልጉትን ለመሆን ይሄ ወሳኙ ስፍራ ነው ዩኒቨርሲቲ ነው። ዩኒቨርሲቲ ላይ በጣም ፍላጎታችሁን ለመኖር ሞክሩ በተቻላችሁ መጠን ለፍላጎታችሁ። አሁን ሃይስ ፔይንግ ጆብስ በኢትዮጵያ ላይ ምንድናቸው? በኢትዮጵያ ላይ አሪፍ ክፍያ ያላቸው እንትኖች ስራዎች ምንድናቸው ብለን ብናይ እዚህ ጋር ሳላሪ ኤክስፕሎረር የሚባል ዌብሳይት ላይ ያገኘሁት ኢትዮጵያ ውስጥ በጣም በቃ ተከፋይ የሚያደርጋችሁ እንትን ሰርጅ አንደኛ ዶክተሮች እነዚህ ሰርጂዮንስ ስፔሻሊ ዝም ብሎ ዶክተር አይደለም ሰርጂዮንስ በጣም ከፍተኛ ተከፋይ ናቸው። አንድ ቁጥር ላይ ነው የተቀመጡት ኢትዮጵያ ውስጥ በዚህን ሰዓት ማለት ነው። ሰርጂዮንስ ሰርጀሪ የሚሰሩ ዶክተሮች ማለት ነው። ያው 7 አመት ተማራለ ሜዲሲን ከዛም በኋላ ሰርጀሪው 3 አመት 10 አመት። ሁለተኛው ላየሮች ናቸው 22500 ብር ነው የኢትዮጵያ ብር ይከፈላል። 33100 ለሰርጀሪ ዜጋ እንደምታዩት ማለት ነው። ሶስተኛው ቺፍ ኤክስኪዩቲቭ ኦፊሰር ናቸው 19900። ኦርቶዶንቲስቶች 17900 ይከፈላቸዋል። ፓይለቶች 13200 የኢትዮጵያ ብር ይከፈላቸዋል። ጃጅ ፍርድ ቤት ላይ ዳኞች 27800 ይከፈላቸዋል። የባንክ ማናጀር 21000 ይሄ ኢኒሻል ነው ወይስ ይሄ ሌሎች ጥቅማ ጥቅሞች ሳይጨመሩበት ነው? ባንክ ማናጀሮች 21200 ቺፍ ፋይናንሻል ኦፊሰሮች 18500 ብር ይከፈላቸዋል። ኮሌጅ ፕሮፌሰሮች ማርኬቲንግ ዳይሬክተሮች አሁን ኮሌጅ ፕሮፌሰር ለመሆን ለምሳሌ የትኛው ፊልድ ግባ በዛ ፊልድ ላይ ተጽዕኖ መፍጠር አለብህ። እዛው ሌክቸር ሆነ ከዛ አድገ ምናምን ይከፈላል። ማርኬቲንግ ዳይሬክተሮች እነዚህ አሁን የሶሻል ፊልዶች በጣም እንትን እንደሚከፈላቸው ነው እዚህ ጋር ማየት የምችሉት ማለት ነው። ሌላው በአይቲ ላይ በኢንፎርሜሽን ቴክኖሎጂ ላይ ደግሞ በጣም የሚከፍሉ ስራዎች አሉ። ለምሳሌ ቺፍ ኢንፎርሜሽን ኦፊሰር 14600 ይሄ ኢንጂነሪንግ ኮምፒውተር ኢንጂነሪንግ ከገባችሁ ከኢንጂነሪንግ ውስጥ በዚህ የመቀጠር እድላችሁ ሰፋ ነው። ኮምፒውተር ሳይንስ አራቱንም የኢንፎርሜሽን ቴክኖሎጂ ፊልዶችን አይኤስ አይቲ እነሱን ከተማራችሁ ያው እንትን ትላላችሁ። ሄድ ኦፍ ዴቨሎፕመንት ዌብ ሴኩሪቲ ማናጀር ቴክኒካል ፕሮጀክት ማናጀር ኦንላይን ባንኪንግ ማናጀር ኢንፍራስትራክቸር ማናጀር ቺፍ አይቲ ሴኩሪቲ ኦፊሰር ኢንተለጀንስ ማናጀር አይቲ ሴልስ ማናጀር እነዚህም በጣም ይከፈላቸዋል በቴክኖሎጂ በኢንፎርሜሽን ቴክኖሎጂ ዘርፍ ማለት ነው። እሱም አሪፍ ነው። በኳሊቲ ኮንትሮል ደግሞ ኳሊቲ ዳይሬክተር ኳሊቲ አሹራንስ ኤክስኪዩቲቭ ፕሮዳክት ኳሊቲ ሊደር ኳሊቲ ኮንትሮል ሱፐርቫይዘር አሲስታንት ኳሊቲ ማናጀር ኳሊቲ ኮንትሮል ማናጀር ሲክስ ሲግማ ብላክ ቤልት አፕሩቫል ቲም ማናጀር ኳሊቲ ትሬን ኳሊቲ ኮንትሮል አናሊስት ያው ከ14000 አንስቶ እስከ 9000 የሚሆን ብር አላቸው እነዚህ። ስለዚህ ኢትዮጵያ ውስጥ እንደዚህ ያሉ ፊልዶች አሉ። ሌሎች ደግሞ በኤንጂኦ ላይ የመቀጠር በጣም ሰፊ ፕሮባቢሊቲ ያላቸው ስራዎች አሉ። ኤንጂኦ ላይ የሚያስገባቸው እንግዲህ ኤንጂኦ ማለት ነን ጎቨርንመንታል ኦርጋናይዜሽን ነው፣ መንግስታዊ ያልሆነ ተቋም። ኤንጂኦ የሚከፍለው በጣም ብዙ ጊዜ ኤንጂኦዎች
ከውጭ ሀገር ስለሚመጡ እናም ጎቨርንመንታል ኦርጋናይዜሽኖች ስለሆኑ በዶላር ይከፍላሉ በጣም ሳላሪያቸው የንጂኦ ሰራተኛ ሲባል የትኛው ምንም ቢስራ ምንም እንትን ነው የንጂኦ ደግሞ ዩኒቨርሲቲ ላይ እኛ ምናጋነናቸውን አይነት ፊልዶች በብዛት አይደለም የሚወስደው እኛ ሜዲሲን በቃ ይሄ የሶፍትዌር ኢንጂነሪንግ ምናምን የምንላቸው ፊልዶች አይደለም በብዛት የሚጠቀሙ እነሱንም ይወስዳል ዶክተሮችን ምናምን ይቀጥራል እንጂኦ ነገር ግን እንጂኦ በብዛት ሶሻል ፊልድ ነው የሚቀጥረው በብዛት ከናቹራል ፊልድ ደግሞ አግሪካልቸር ውስጥ ያሉ ፊልዶችን ነው እንጂኦ በብዛት የሚቀጥረው የፈለገ ቦታ ላይ ሰርች አድርጋችሁ ማየት ትችላላችሁ እና ኢትዮጵያ ውስጥ በዚህ ሰዓት ምን እንማር ብላችሁ የምታስቡ ሰዎች ምንም ኢትዮጵያ ውስጥ ተማሩ በዚህ ሰዓት ነገር ግን ውጤት ይኖራችሁ እውቀቱ ይኖራችሁ ምንም ትምህርት አያዋጣም በተቻላችሁ መጠን ኢንጂነሪንግ እንደኔ ማለት ሰው እንደየ ፍላጎቱ ነው ኢንጂነሪንግ ፍላጎቱ ይያለ ኢንጂነር ስራ ያጣውን ብዙ ኢንጂነር ይያየ አንድ ተማሪ መተው ያለበት በቃ መግባት ነው ያለበት መድፈር አለባችሁ ስራ የለምናም ስራ አለ ነገር ግን በአሪፍ ውጤት ነው የሚቀጥረው 2 is a 18 is a ኢንጂነሪንግ ከቀጠራሉ ብትል ማን ይቀጥራል ስለዚህ በገባችሁበት ፊልድ አሪፍ ለመስራት መሞከር ነው ፊልድ ብዙ ጊዜ ግቢ ውስጥ ጥቂት ሰው ነው ፈልጎ የሚሰጠው በቃ ትንሽ ሰው የፈለገውን ፊልድ ይወስዳል ሌላው ይው ሀቃቋን በቃ ሌላው ሁሉ ሳይፈልግ ነው የሚገባው ወጥ በቃ ደስ ስለማይለው ፊልድ ይገባል አግሪሽ መድብ መንግስት የሆነ ቦታ ላይ ሲመድባችሁ የሆነ ኢንጂነሪንግ ፊልድ ዝም ብሎ ሲሰጣችሁ በቃ ያ እዛ ፊልድ ውስጥ ገብታችሁ በጣም በቃ እንትን ማለት ነው በደንብ ተጽኖ ለመፍጠር መሞከር ነው አሁን ብዙ ሰው ለፍቶ የማይፈልገው ፊልድ ከተሰጠው ወደ ቤቱ ላይ ይመለሳል እና ኢትዮጵያ ውስጥ ምን ያበላል ካላችሁ ኢትዮጵያ ውስጥ የእናንተ አሰራር ነው እንጂ ሁሉም ያው ማናጅመንት ብትማሩ በቃ ሶሺዮሎጂ ብትማሩ አንትሮፖሎጂ ብትማሩ ምንም ብትማሩ ከሶሻል ፊልድ በቃ ማርኬቲንግ ብትማሩ ግቢ ውስጥ ያሉ ፊልዶችን ሁሉ ነው ከናቹራል ሳይንስ ባዮቴክ ብትማሩ ኢንጂነሪንግ ውስጥም ኤሌክትሪካል ሲቪል ሃይድሮሊክስ አለ እነዚህን ፊልዶች ብትማሩ ስራ ላይ የእናንተ ውጤት ነው ውጤታችሁ ነው ወቀታችሁ ይወስናል ነገር ግን ማጆሪቲ አሁን ላይ ስታዩ ኢትዮጵያ ውስጥ በጣም በብዛት ኢንጂነሪንግ ተማሪ ስራ አያገኝም ይሄ ያለ ጆብ አከዙ ላይ ያለ ችግር ነው ኢንጂነሪንግ ተማሪ ስራ አያገኝም ነገር ግን አንተ ኢንጂነሪንግ ተማሪ ስራ አያገኝም ብለህ አይምሮን አሳምነ ብዙም ኢንተረስቱ ያለ ለምሳሌ ኢንጂነሪንግ መማር እየፈለክ ኢንጂነር ሆናለሁ ብለህ አድገ ካለ ኢንተረስት የሆነ ፊልድ ስትገባም ደስተኛ አትሆን ግን እናንተ ካለ ኢንተረስታችሁ ካለ ፍላጎታችሁ የሆነ ፊልድ ከገባችሁ ያንን ፊልድ ውደዱት በቃ አማራጮቹ ከወደዳችሁት አሪፍ ተሰራላችሁ ይሳካላችኋል እና የተለያዩ ፊልዶች ደግሞ ሰርች ያደረጋችሁ ማየት ስለያንዳንዱ ፊልድ እያንዳንዱን ፊልድ ግቢ ውስጥ የሚሰጠውን ወደ 40 ምናምን ፊልድ ስለያንዳንዱ ፊልድ ብታቁ ሞር በቃ በዚህ በኩል የሚመጣውን ጭንቀት መቀነስ ትችላላችሁና አላበዛባችሁ እንደ ምክር ነገር ስለሆነ እና ይሄን ትምህርታዊ ቻናል ሰብስክራይብ ማድረግ ላይክ ማድረግ አንድ ላይ እንማማር እናጥና እና በጣም አመሰግናችኋለሁ ደግሞ ሰብስክራይብ ስለምታደርጉ ላይክ ስለምታበረታቱ ስለኮሜንታችሁ ስለሁሉም ነገር አመሰግናለሁ መልካም ፈተና ይሁንላችሁ ውጤታችሁ አሪፍ እንዲሆን ከልብ እመኛለሁ የምችለውን ነገር አደርስላችኋለሁ ወደ እናንተ ታንክ ዩ ሶ ማች በሰላም ቆዩልኝ